እሺ አሁን ከባለፈው የቀጠለውን ቪዲዮ መስራት እንጀምራለን። አሁን ደግሞ ስለ ኮሜንት ነው የምናየው። ኮሜንት ማለት ያው ፓይተን ላይ እንደምታውቁት አንዱ ኮሜንት ምንድነው ኮዳችን ላይ ተጨማሪ ኢንፎርሜሽኖችን መጻፍ ከፈለግን በኮሜንት አድርገን እንጽፋለን። ያም ረን በሚደረግ ሰዓት ኮምፓይለሩ ያንን ኮሜንት ላይን እየዘለለ ሌሎችን ከኮሜንት ውጭ የሆኑ ፕሮግራሞችን ወይ ስቴትመንቶችን ኤክስኪዩት የሚያደርግበት ማለት ነው። ስለሆነም ኮዳችሁ ላይ ወይ ፕሮግራማችሁ ላይ የምትፈልጉትን ነገር ኮሜንት መጻፍ ትችላላችሁ። በፓይተን ስንጽፍ እንዴት ነበር ኮሜንታችን? መጀመሪያ ሃሽታግ አድርገን ነበር የምንጽፈው። እዚህ ጋር ስንመጣ ግን ሃሽታግ ሌላ የራሱ የሆነ ጥቅም አለው። ስለሆነ C++ ኮሜንትን ሰፖርት ያደርጋል፣ ግን ኮሜንት የምንጽፍበት ሲንታክስ እንደ ፓይተን አይደለም። የራሱ የሆነ የኮሜንት ስታይል አለው ማለት ነው። ሶ ኮሜንታችን እንዴት ነው ከተባለ እዚህ ጋር እንደምታዩት C++ ሲንግል ላይን እና መልቲፕል ላይን ሁለቱንም ላይን ኮሜንቶች ሰፖርት ያደርጋል። ሲንግል ላይን ማለት አንድ ላይን ብቻ ኮሜንት ማድረግ ከፈለጋችሁ ነው፣ አንድ ላይን ብቻ። መልቲፕል ላይን ወይም ደግሞ ብሎክ ኮሜንት የምንለው ደግሞ ከአንድ በላይ ብዙ ላይኖችን ኮሜንት ማድረግ ከፈለጋችሁ ያንን ሙሉ ኮሜንት የምታደርጉበት ያጻጻፍ ወይም ሲንታክስ ነው ማለት ነው። ሶ እዚህ ጋር እንደምታዩት በማካፈል ቀጥሎ ማባዛት እቺ ምልክት እንደገና ደግሞ መጨረሻው ላይ ደግሞ ማባዛት አድርጋችሁ ማካፈል። በዚህ ውስጥ የተጻፉ የትኛዎቹም ነገሮች ምንድናቸው ማለት ነው? መልቲፕል ላይን ኮሜንት ናቸው ማለት ነው። አሁን እዚህ ጋር እንደምታዩት ከዚህ ጀምራችሁ እስከዚህ ድረስ የጻፋችሁት ምንድነው ማለት ነው? መልቲፕል ላይን ኮሜንት ነው። ሲንግል ላይን ኮሜንት ከሆነ ደግሞ ሁለት ማካፈል ምልክት አድርጋችሁ ሁለት የዲቪዥን ኦፕሬተሮችን ተጠቅማችሁ የምትጽፉት ነገር ምንድነው? ሲንግል ላይን ኮሜንት ነው ማለት ነው። ሶ ከሁለት ዲቪዥን በኋላ ያለው የትኛውም ነገር ምን ይሆናል? ኮሜንት ሆኖ ይቀራል። ረን በሚደረግ ሰዓት እሱ ኮምፓይል አይደረግም፣ እሱን አልፎት ነው የሚሰራው ነው። እስቲ በኤግዛምፕል እንየው። በኤግዛምፕል ስናየው እዚህ ጋር እንደምታዩት አሁን እዚህ ጋር የተጻፈው ነገር ምንድነው? ያው በደንብ ካልታያችሁ ፕሪንት ሴል ኦር እንደሚል ጽሁፍ አለ። ግን እዚህ ጋር የተጀመረው በማን ነው? የተጀመረው በሲንግል ላይን ኮሜንት ነው። ሁለት ማካፈል አድርጋችሁ የምትጽፉት ነገር ማለት ነው። እዚህ ጋር መጣችሁ ሁለት ማካፈል አድርጋችሁ ከጻፋችሁ ምን ይሆናል ማለት እዚህ ውስጥ ኮሜንት ነው የሚሆነው ማለት ነው። እዚህ ውስጥ ምን ይሆናል? ኮሜንት ሆኖ ነው የሚቀርላችሁ። ስለሆነ ኮሜንት የምናደርግበት አንደኛው ሲንታክስ ይሄ ነው፣ በሲንግል ላይን ከሆነ። እሺ ብዙ ላይኖችን ኮሜንት ማድረግ ከፈለጋችሁ በምን ትጀምራላችሁ? መጀመሪያ ዲቪዥን ኦፕሬተር፣ ቀጥሎ የመልቲፕል ኦፕሬተር ታረጉና መልቲፕሊኬሽን፣ ከዛ ቀጥሎ እስከምትፈልጉ ድረስ ያለውን ጽፋችሁ ቀሪው ነገር ምን ሆኖ ይቀራል ማለት ነው? ኮሜንት ሆኖ ይቀራል ማለት ነው። ሶ እዚህ ጋር የምትፈልጉትን ነገር ሙሉ ብጽፉ መሀል ላይ ኮሜንት ሆኖ ነው የሚቀረው። አሁን ለምሳሌ ይሄን ኮፒ አድርገን እስቲ ሙሉን እዛ ኮሜንት ላይ እናስገባው። እዚህ ጋር እንደምታዩት ከዚህ እስከዚህ ያለው ሙሉ ኮሜንት ነው ማለት ነው። ምክንያቱም መነሻው እንደምታዩት ነው። መነሻው በማን ጀመረው? ዲቪዥን እና መልቲፕሊኬሽን ኦፕሬተር፣ መጨረሻ ደግሞ የሱ ኦፖዚት አድርጋችሁ መልቲፕሊኬሽን እና ዲቪዥን ኦፕሬተር ያደረጋችሁት ነገር ምን ሆኖ ቀረ ማለት ነው? ኮሜንት ሆኖ ቀረ ማለት ነው። ሶ ይሄን ረን ብናደርገው አሁን ኮሜንቱ ምንም ይሄን ብሎክ የሚያደርገው ነገር የለም ማለት ነው። አውትፑቱ ሄሎ ወርልድ የሚለው ሲያውቱ እሱን ብቻ ነው የሚሰራላችሁ። ሶ ኮሜንታችን ሁለት ያጻጻፍ አለ። አሁን እንዳልኳችሁ ሲንግል ላይን እና መልቲፕል ላይን ኮሜንት ማለት ነው። ቀጣይ ወደ ሉፖች ነው የምንሄደው። ሉፕ ምን ሉፖች አሉ እስቲ የምናውቃቸው? ፎር ሉፕ ነው ሃይ ሉፕ ነበር። እዚህ ጋር C++ ላይ የሚጨመር አንድ ሉፕ አይነት አለ፣ ዱ ሃይል የሚባል ማለት ነው። ያው ትንሽ ልዩነቱ አሁን እነሱን እናየዋለን ማለት ነው። እሺ እስቲ ስለ ሃይ ሉፕ እንይ። ሃይ ሉፕ ምንድነው? ሃይ ሉፕ ማለት ግሩፕ ኦፍ ስቴትመንት ወይም ብሎክ ማለት ግሩፕ ኦፍ ስቴትመንት ማለት ብሎክ ነው። ያንን ብሎክ ምንድነው ኮንዲሽናችን ትሩ እስከሆነ ድረስ ደጋግሞ የሚሰራበት ማለት ነው። ኮንዲሽን እንሰጣው ላይ ያ ኮንዲሽን ትሩ ሆነ ይሰራል። ድጋሚ አሁንም ቼክ እያደረገ ኮንዲሽናችን ፎልስ እስኪሆን ድረስ እየሰራልን ነው የሚሄደው። ሃይል ሉፕ ላይ ኮንዲሽኑ ቅድሚያ ይሰራል። ከምን በፊት? ስቴትመንቱ ኤክስኪዩት ከመደረጉ በፊት ቅድሚያ ኮንዲሽኑን ነው ቼክ የሚያደርገው። ከዱ ሃይል የሚለየው ነገር ይሄ ነው። ዱ ሃይል ላይ ኋላ ላይ እንመጣለን። ፖስት ቴስት ይባላል። ፖስት ቴስት ማለት ቅድሚያ ኤክስኪዩት ካደረገ በኋላ ነው ሁለተኛ ላይ ሄዶ ኮንዲሽኑን ቼክ የሚያደርገው። ሃይ ሉፕ ግን ፕሪ ቴስት ነው የሚባለው። ቅድሚያ ኮንዲሽኑን ቼክ ያደርጋል። ኮንዲሽኑ ትሩ ከሆነ በኋላ ነው ወደ ቦዲ ውስጥ ገብቶ ያንን ኤክስኪዩት ማድረግ የሚጀምረው ማለት ነው። ሲንታክስ ውስጥ እንዴት ነው ካላችሁ መጀመሪያ ሃይል የሚለው ኪወርድ ነች። ቀጥሎ ኮንዲሽናችን ብራኬት ውስጥ ይገባል። ብሎክ ኦፍ ስቴትመንት በምን ነበር እናሳውቃለን ያለው? በከርሊ ብሬስ ከፍተን እስከ ተዘጋበት ድረስ ያለው ምንድነው ማለት ነው? የሉፑ አካል ነው። እስቲችን ኤግዛምፕል እንያት። እስቲ አውትፑቱ ምን እንደሚመጣ እንያት። እዚህ ጋር እንደምታዩት int x የx ቫልዩ 1 ነው ኢኒሺያሊ while x less than 10 ያው ብራኬት የተገባው ኮንዲሽናችሁ ኤክሳችን ከ10 እስከሚያንስ ድረስ ምን እንደሚያደርግልን ያው ከርሊ ብሬሱ እዚህ ጋር እንዳያችሁት ነው። ከርሊ ብሬስ እዚህ ተዘግቶ እዚህ ነው የተዘጋው። ሶ ይሄ ሁላ የዋይል ሉፓችን ብሎክ ነው ስቴትመንቶች ናቸው ማለት ነው። ምን ይሆናል? ሲያውት the value of x የሚለው ስትሪንግ ነው። ሙሉ ስትሪንግ ይወጣል። ስትሪንግ ከወጣ በኋላ x ቫልዩ ይወጣል። ቀጥሎ ኢንድ ለሚለው ያው ኒው ላይን ያደርግላችኋል ማለት ነው። ሶ ኢኒሺያሊ x ቫልዩ 1 ነው። 1 less than 10 ትሩ ነው። ሶ አውትፑታችን ምን ይሆናል? value of x ምን ይሆናል? 1 ብሎ ይወጣል ማለት ነው። ቀጥሎ ምን ያደርጋል? x++ ማለት ኢንክሪመንት የሚባል ኦፕሬተር ነው። ቀጣይ ላይ የምናየው ነው፣ ሌላ ጊዜ እናየዋለን። ኢንክሪመንት እና ዲክሪመንት የሚባሉ ኦፕሬተሮች አሉ። ይሄ ማለት x = x - 1 x+1 ማለት ነው። x ን ቫልዩ በአንድ መጨመር ነው። x++ ማለት x = x+1 ማለት ነው። x ን ቫልዩ በአንድ መጨመር ማለት ነው። ሶ የኤክሳችን ቫልዩ አንድ ነበር፣ በአንድ ኢንክሪመንት ሲያደርግ ሁለት ሆነ። ሁለት ከሆነ በኋላ ስቴትመንቱ አለቀ። አሁንም ድጋሚ ኮንዲሽናችሁን ቼክ አድርጉ። ሁለት ሌዛንቲን ሲሆንስ ምን ይሆናል? ትሩ ነው የሚሆነው። አሁንም ትሩ ስለሚሆን አውትፑታችሁ ይሰራል ማለት ነው። እያለ እስከ መቼ ድረስ ነው? ኤክሳችን 9ም ሲሆን ይሰራል። ኤክሳችን 10 በሚሆን ሰዓት ብቻ ነው ምን የሚሆነው ማለት ነው? ሃይል ኮንዲሽናችሁ ፎልስ የሚሆነው። ያኔ ፎልስ ሲሆን ተርሚኔት ያደርጋል፣ ያቆማል ማለት ነው። ኮንዲሽኑ
while loop ያቆማል ቀጣይ ስቴትመንት ካለ ወደዛ ነው የሚሄደው ስለዚህ ነው አውትፑቱ ነው እዚህ አውትፑቱ ምን ይላል ማለት ነው value of x ከ1 ጀምሮ እስከ 9 ድረስ ይወጣላችኋል ምክንያቱም ፎልስ የሚሆነው መች ነው ኤክሳችን 10 በሚሆን ነው እስከዛ ድረስ ያለው አውትፑቱ ዲስፕሌይ ይሆናል ያው ቨርቲካል ይወጣላችሁ ኢንድ ላይ የምትለዋን ስለተጠቀምን ነው ማለት ነው ሶ while ኮንዲሽን ይሄ ነው ከፓይተኑ የሚለየው ሁለት ነገሮች ነው አንደኛው ምንድነው ኮንዲሽናችሁ ብራኬት ውስጥ ይገባል ፓይተን ላይ ጋር ነበር ውጭ ላይ ነበር የሚቀመጠው እዚህ ጋር ግን ይገባል ሁለተኛ አይደንቲፊኬሽናችሁ ለነጥባችሁ በማን ተተካ እዚህ ጋር በከርሊ ብሬስ ነው ተተካው ማለት ነው ሶ while loop ይሄን ይመስላል while loop እስቲ while loop ሌላም ተጨማሪ ነገር ካለ እዚህ ጋር እንደምታዩት ነው while loop ማለት ምንድነው ሪፒትድ የሆኑ የተደጋጋሙ ስቴትመንቶችን ደጋግመን የምንሰራበት ሜካኒዝም ማለት ነው ኮንዲሽን ሰጠና ያ ኮንዲሽናችን ትሩ እስከሆነ ድረስ ይሰራል ሲንታክሱ አሁን እንዳሳያችሁ እዚህ ጋር የምታዩት ማለት ነው ሶ የሰጣችሁት ስቴትመንት ሲንግል ላይን ከሆነ ኮንዲሽናችሁ ምንድነው ትሩ እስከሆነ ድረስ እየደጋጋም ይሰራል ያልኳችሁ ነው ቀጣይ እስቲ ወደ ዱ ሃይል እንሂድ ቀጣይ ላይ ዱ ሃይል ላይ ስናይ እስቲ ምን ይመስላችኋል ዱ ሃይል ላይ ስንመጣ ከዋይል የሚለየው አንድ ነገር ነው ፕሪ ቴስት ነበረው ወደ ምትተካል ፖስት ቴስት ይሆናል ማለት ነው እዚህ ጋር ፎር እና while loop ምንድናቸው ኮንዲሽኑ ቅድሚያ ይታያል ከምኑ በፊት ውስጥ ያለው ከቦዲው በፊት ቅድሚያ ኮንዲሽኑ ነው የሚቀመጠው ማለት ነው ከቶፕ ነው የሚቀመጠው ማለት ዱ ሃይል ከሆነ ግን ምንድነው ኮንዲሽኑ ከቦተም ከታች ነው የሚቀመጠው ቼክ የሚያደርገው ስቴትመንቱ ከተሰራ በኋላ ነው ሶ ዱ ሃይል ምንድነው ፖስት ቴስት ይባላል ማለት ነው ፖስት ቴስት መጨረሻ ላይ ቴስት የሚያደርገው እንዴት ነው ሲንታክሱ ካላችሁ እዚህ ጋር ነው while ወደ ታች ነው የምትወርደው ከከርሊ ብሬስ መጨረሻ ላይ while ብላችሁ ኮንዲሽን ሰሚኮለን አለው እንዳትረሱ ከቅድም ላይ ይሄ ሰሚኮለን አለው ከላይ በኩል ዱ ነው የምትጽፉት ማለት ነው ዱ ነው የሚጻፈው ሶስት ይሄንን ነው እስቲ ምን እንደሚመስል እዚህ አውትፑቱ በይሳት ሶ ይሄን አሁን while ወደ ዱ ሃይል ቀይሩ ቢባል በጣም ቀላል ነው እንደምታደርጉት እቺ while ኮንዲሽን አለች አይደል እቺ ሙሉ በሳቦታ ላይ ዱ ነው የሚጽፉት እሱን ታጠፉና በሳቦታ ላይ ዱ እሱ የት ነው የሚጻፈው ያ ብሎካችሁ መጨረሻ ላይ ማለት ብሎካችን የሚያልቀው እዚህ ጋር ነበር መጨረሻ ላይ ኮንዲሽኑን ጽፉትና ሰሚኮለን ማድረግ ነው ስለዚህ አውትፑት ውስጥ ምን ይመስላችኋል የዚህ አውትፑትም እንደ ተምሳሌ እንዳጋጣሚ ነው ከ1 እስከ 9 ያለው ሁሉም ነው ይጣል ማለት ነው ከ1 እስከ 9 ያለው ሁሉም ወጥቶልናል ሶ ምን እንደሚያደርግላችሁ ኤክሳችን አንድ ነው አንድ ከሆነ በኋላ ኮንዲሽን አይደለም ያው ቅድሚያ ይሰራል ውስጥ ያለው ነገር መጀመሪያ ይሰራል ሲአውት ቫልዩ ኦፍ ኤክስ ዲስፕሌይ እንላቸው አንድ ዲስፕሌይ ከሆነ በኋላ ኤክሳችን ኢንክሪመንት ሲያደርግ ኤክስ ሁለት ሆነ ሁለት ሲሆን ኮንዲሽኑ ጋር አሁን ነው የሚመጣው ኮንዲሽኑ ጋር ሶ ሁለት ሌዛንቴ ትሩ ነው የሚሆነው ትሩ ከሆነ በኋላ ምን ያደርግላችሁ ትሩ ከሆነ በኋላ ድጋሚ ሄዶ ይሰራል ሲአውት የሚለውን ኤክስኪዩት ያደርጋል ኤክስን ቫልዩ አንድ ይጨምራል አሁንም ኮንዲሽኑ while ሄዶ ያያል ማለት ነው ሶ እንዲህ ያለ ነው የሚሰራው በአሁን ሰዓት እንዳጋጣሚ አውትፑት 50 ነው እሺ እንዲህ ቢሆንስ ኖሮ ኤክሳችን ቫልዩ 11 ነው እንበል ኤክሳችን ቫልዩ 11 ቢሆን ምን የሚወጣ ይመስላችኋል በዱ while ኤክሳችሁ 11 ነው ሶ ኮንዲሽኑ ከማድረጉ በፊት ምን እንደሚያደርገው ውስጥ ያለው ይሰራል ውስጥ ያለው ስለሚሰራ አውትፑታችን ምን ይላል the value of x is 11 ብሎ ያወጣላችኋል እንደምታዩት value of x 11 ሆኖ ይወጣል እሺ ይሄኛ በኋይል ቢሆን ኖሮስ ግን በዱ while ሳይሆን በኋይል ቢሆን ኖሮ ግን ምንም አውትፑት አይወጣም ምክንያቱም ቅድሚያ ኮንዲሽኑን ነው ቼክ የሚያደርገው በኋይል ቢሆን ኖሮ x is equal to 11 while x less than 10 በሚለው ሰዓት ገና ከመጀመሪያው ኮንዲሽኑ ፎልስ ስለሚሆን ምንም አውትፑት አይኖረውም ነው ሶ ትንሽ ልዩነቱ እዚህ ጋር ነው ፕሪ ቴስት እና ፖስት ቴስት መሆኑ ብቻ ነው ዱ while ከሆነ አትሊስት አንዴ ኤክስኪዩት መደረጉ አይቀርም አትሊስት አንዴ ማለት ነው ምክንያቱም ኮንዲሽኑ ሳይ ነው ቅድሚያ የሚገባው ሁለተኛ ላይ ነው ለዛ ነው ኮንዲሽኑ ቼክ የሚደረገው ማለት ነው ሶ while loop ይሄን ይመስላል ቀጣይ ፎር ሉፕን እንዴ እሺ የፎር ሉፕ ጋር ስንመጣ ፎር ሉፕ ምንድነው የሆነ ኮንዲሽን እንሰጠዋለን ኢንክሪመንት አለ መጀመሪያ ኢኒሺያላይዜሽን አለ ያን ስቴትመንት ኮንዲሽኑ ትሩ እስከሆነ ድረስ ይሰራል ሲንታክሱ እዚህ ጋር እንደምታዩት ነው ሶስት ስቴትመንቶችን ነው በሰሚኮለን ለየን የምንጽፈው ሰሚኮለን ምን ብያቸዋለሁ የያንዳንዱ ስቴትመንት ተርሚኔት የሚያደርግበት መጨረሻው ነው ብያቸዋለሁ ሶ ኢኒሺያላይዜሽን አለ ኮንዲሽን አለ ኢንክሪመንት አለ ኢኒሺያላይዜሽን መጀመሪያ ፎር ሉፓችሁ ሲጀምር የምትሰጡት ቫልዩ ነው የቫሪያብላችሁ ኮንዲሽናችሁ ደግሞ ሁሌም ኮንዲሽኑ ምንድነው የሚያደርግላችሁ ፎር ሉፑ እንዲቀጥል ቼክ የሚያደርግበት ነው ትሩ እስከሆነ ድረስ ይሰራል ፎልስ በሚሆን ሰዓት ነው የሚያቆመው ኢንክሪመንት ወይም ዲክሪመንት ደግሞ ምንድነው ቫሪያብላችሁ የሚጨምር ወይም የሚቀንስ ከሆነ ኢንክሪመንታችሁ ወይ ዲክሪመንታችሁን እዚህ ጋር ነው የምትጽፉት ማለት ነው ኢንክሪመንት ወይም ዲክሪመንት ውስጡ ላይ ምን ይኖራል ስቴትመንት ይኖራል እስቲ በቀላሉ እንድትረዱ አንድ ኤግዛምፕል አስታውሳችሁ እስቲ ፓይተን ላይ for a in range of 10 ፕሪንት አይ ብትሉት እስቲ ከዚህ ውስጥ ሶስት ነገር ታወጡልኛላችሁ ኢኒሺያላይዜሽን ማን ነው ከዚህ ውስጥ አይችን ከስንት ነው የሚጀምረው መነሻ አይችን ከ0 ነው አይችን ከ0 ስለሆነ ይሄ ምንድነው ኢኒሺያላይዜሽናችን ኮንዲሽን ውስጥ አይሌዛ 10 ይሄ ደግሞ ኢኒሺያል ኮንዲሽናችሁን ቼክ የምታደርጉበት አይሌዛ 10 ነው እየጨመረ ነው እየቀነሰ ነው የሚመጣው እየጨመረ ነው በአንዳንድ እየጨመረ ስለሚመጣ i is equal to i plus 1 ይሄ ደግሞ ኢንክሪመንታችሁ ነው ማለት ነው ሶ ፎር ሉፓችሁ ሶስቱን ነገር ይፈልጋል ኢኒሺያላይዜሽን ኮንዲሽን እና ኢንክሪመንትን ይፈልጋል ማለት ነው ሶ አሁን እስቲ በአንድ ኤግዛምፕል እንየው እዚህ ጋር በአንድ ኤግዛምፕል እንይ
ስለዚህ ጋር እንደምናየው for int a is equal to 10 የሚል አለ። የያችሁ ቫልዩ ስንት ነው? ኢኒሻሊ 10። ሶ ይሄ ምንድነው? ኢኒሻላይዜሽን ነው። ዲክሌር አድርገን እዚህ ኢኒሻላይዝ እያደረግን ነው። a less than 20 ደግሞ ምንድነው? ኮንዲሽናችሁ ነው። a is equal to a plus 1 ደግሞ ኢንክሪመንት የሚያደርግበት ማለት ነው። አንዳንድ እየጨመረ የሚሄድበት ነው። ሶ ምን ያደርጋል? ኢኒሻሊ a ያችን 10 ነው። ቀጥሎ ኮንዲሽኑን ቼክ አድርጉት። 10 less than 20 ትሩ ነው አይደል? ትሩ ከሆነ በኋላ ገብታችሁ ውስጥ ያለውን ስቴትመንት ነው የምትሰሩት። ያው ብሎካችን ከየት ነው እቺኛ ሲያወጣው ማለት ነው። ቫልዩ ኦፍ a ስንት ይመጣል? 10 ዲስፕሌይ ይሆናል። 10 ዲስፕሌይ ከሆነ በኋላ ከዛ በኋላ መጣችሁ ደግሞ ምን ታደርጋላችሁ? ኤን ኢንክሪመንት ታደርጋላችሁ። የኤ ቫልዩ ባንድ ይጨምራል ማለት ባንድ ሲጨምር 11 ሆነ። አሁንም ኮንዲሽኑን ቼክ አድርጉ። 11 less than 20 ትሩ ነው። አሁንም ውስጥ ገብቶ ይሰራል እያለ ይሄ ሄዶ ኮንዲሽኑ ፎልስ የሚሆነው መቼ ነው? ኤ 20 በሚደርስ ሰዓት ነው። 20 less than 20 ፎልስ ነው። ያኔ ነው የምታቆሙት ማለት ነው። ስለዚህ እስከዛ ድረስ ምን ያደርግላችኋል? እየሰራላችሁ ነው የሚሄደው። እዚህ ጋር ሰሚኮሎን ስለቀረ ነው። እስከዛ ድረስ ይሄ አውትፑታችሁ እየሰራ ይላል። አውትፑቱ እንደምናየው ያችሁ ከ10 ጀምሮ እስከ 19 ድረስ ይሰራል። 20 በሚሆን ሰዓት ግን ፎልስ ስለሚሆን ኮንዲሽኑ ያኔ ያቆማል ማለት ነው። ስለዚህ ፎር ሉፕም ይሄን ይመስላል። ዱ ዋይል እና ፎር ሉፕ እነዚህ ናቸው። እሺ እነዚህ ላይ የምንጠቀማቸው ነገሮች አሉ። ማናማን ብሬክ እና ኮንቲኒው የሚባሉ ነገሮች if ብሬክ እና ኮንቲኒው የምታውቋቸው ማለት ነው። if i is equal to 15 ከሆነ ምን እናድርገው እስቲ? ብሬክ እናድርገው። ይሄ ምን ማለት ነው? ብሬክ ከተባለ ሉፓችን ሁሌም ተርሚኔት የሚያደርግበት ነው። ፎር ሉፕም ሊሆን ይችላል፣ ዋይል ሉፕም ሊሆን ይችላል፣ እንደገና ዱ ዋይልም ሊሆን ይችላል። ያንን ብሬክ የሚለውን ስቴትመንት ካገኘ ቀጥታ ምን ያደርጋል ማለት ነው? ያኛው ያቆማል ስራችሁ። አሁን ከ10 እስከ 20 ድረስ መስራቱን አቆሞ 15 በሚደርሳት ብሬክ ያደርጋል። ሶ አውትፑታችን እስከ ስንት ነው የሚሆነው? አውትፑታችን እስከ ስንት ነው የሚሆነው ማለት ነው? አይ ሳይሆን ይሄ ማለት ነው። አውትፑታችን ከ10 እስከ 14 ድረስ ያሉት ብቻ ነው የሚወጣው። 15 በሚደርሳት ብሬክ የሚለውን ስቴትመንት ስለሚያገኝ ብሬክ ነው የሚያደርግላችሁ ማለት ነው። ሶ ብሬክ የሚለው ምንድነው? ተርሚኔት እንዲያደርግ ነው። ሉፓችሁ ተርሚኔት እንዲያደርግ ለፎር ሉፑን፣ ለዋይሉም፣ ለዱ ዋይል ለሶስቱም የሚሰራ ነው። እሺ ኮንቲኒው የሚለውስ ምንድነው የሚሰራልን ነው? ኮንቲኒው የሚለው ደግሞ ተርሚኔት ሳይሆን ወደ ሉፑ እንዲመለስ ነው የሚያደርገው፣ ወደ ሉፑ። ሶ ከታች ያለውን ስቴትመንት አይም ነው። እሺ ኮንቲኒው ከሆነ ምን ይወጣል እስቲ? ኮንቲኒው ከሆነ ከ10 እስከ 14 እንደና ከ16 እስከ 19 15 ብቻ ነው የተዘለለችው። 15 በሚደርሳት ምን ይሆናል? ከታች በኩል ያለው ስቴትመንት እንዳይሰራ ተደርጓል። ኮንቲኒው ካላችሁት ተመልሶ ይወጣና የኤን ቫልዩ ባንድ ጨምሮ 14 ነበረ፣ ኤ አንድ ሲጨምር 15 ሆነ። 15 ላይ ኮንቲኒው ስለሚል ቀጥታ ወደ ላይ ይመለስና 16 ይሆናል ማለት ነው። ሶ 15 አውትፑት አይወጣም። ይሄ ኮንቲኒው ነው። ሶ ሉፖችን እዚህ ጨረስን። የመጨረሻው እዚህ ጋር ያለን ኮንሰፕት ስለ ቫሪያብል ስኮፕ ነው። ቫሪያብል ስኮፕ ላይ ምንና ምን አይነት ቫሪያብሎች አሉ? ሎካልና ግሎባል የምንላቸው ቫሪያብሎች አሉ። እነሱ ቫሪያብሎች የምናይበት ነው ቫሪያብል ስኮፕ ማለት። እሺ ቫሪያብል ስኮፕን እዚህ ጋር እንየው። ቫሪያብል ስኮፕ ኢንሳይድ ፈንክሽን፣ ፈንክሽን ውስጥ ዲፋይን የሚደረግ ወይም ብሎክ ውስጥ፣ ብሎክ ማለት ብሎክ ኦፍ ስቴትመንት፣ ግሩፕ ኦፍ ስቴትመንት ማለት ነው። እነሱ ምንድናቸው ማለት ኢንሳይድ ፈንክሽን ወይም ብሎክ ውስጥ ዲፋይን የሚደረጉ ወይም ዲክሌር የሚደረጉ ቫሪያብሎች ምን ይባላሉ? ሎካል ቫሪያብል ይባላሉ። ከፈንክሽን ውጭ ዲክሌር የሚደረጉ ደግሞ ምንድናቸው? ግሎባል ቫሪያብል ናቸው ማለት። ከፈንክሽን ውጭ ሆነ ግሎባል ቫሪያብል ነው። አንድ ኤግዛምፕል እዚህ ጋር እንደምናየው ከኢንት ሚን ከሜን ፈንክሽን ውጭ ዲፋይን የተደረገ ቫሪያብል አለ ማለት ኢንት ጂ። ይሄ ቫሪያብል ምን አይነት ነው? ግሎባል ቫሪያብል ነው ማለት ነው ይሄኛው ቫሪያብል። እሺ እዚህ ጋር ደግሞ ኢንት ኤ እና ቢ ሁለቱ ቫሪያብሎች ምንድናቸው? ሁለቱ ቫሪያብሎች ሜን ፈንክሽን ውስጥ ዲክሌር ስለተደረጉ ሎካል ቫሪያብል ናቸው። እዚህ ጋር ምንምታ ኢንት ኤክስ፣ ኤክስም ሎካል ቫሪያብል ነው ምክንያቱም ብሎክ ውስጥ ነው። ብሎክ ማለት ያው እንደነገርኳችሁ በከርሊ ብሬስ ውስጥ የተቀመጠ ነገር ሁላ ብሎክ ይባላል። ብሎክ ውስጥም ዲፋይን ስለተደረገ ምንድነው ማለት ነው? ይሄኛው ሎካል ቫሪያብል ነው ማለት ነው። ሶ ግሎባል ማለት ከፈንክሽን ውጭ ነው። ሎካል ከሆነ ደግሞ ምን ይሆናል ማለት ነው? ግሎባል ፈንክሽን ውስጥ ወይም ብሎክ ውስጥ ዲፋይን ከተደረገ ሎካል ነው ማለት ነው። እሺ እንዴት ነው የምንሰራው ነው? ፈንክሽን ውስጥ ዲፋይን የተደረጉ ሎካል ቫሪያብሎች ፈንክሽን ውስጥ ብቻ ነው ልንጠቀማቸው የምንችለው። ከፈንክሽን ውጭ ምንም ስራ አይሰሩም። ስኮፓቸው ፈንክሽን ውስጥ ነው። ብሎክ ውስጥም ዲፋይን የተደረጉ ቫሪያብሎች ብሎካቸው ውስጥ ነው የሚሰሩት፣ በዛ ብሎክ ውስጥ። ከዛ ብሎክ ውጭ መጠቀም አትችሉም። ግሎባል ቫሪያብል ከሆነ ግን የትም ቦታ ላይ መጠቀም የምትችሏቸው ቫሪያብል ታይፖች ግሎባል ቫሪያብል የምንላቸው ማለት ነው። እሺ ተመሳሳይ ግሎባል እና ሎካል ቫሪያብል ቢኖርስ እንዴት ነው? ሁለቱም ተመሳሳይ ስም ካለው ቅድሚያ የምንሰጠው ለማን ነው? ቅድሚያ የሚሰጠው ለማን ነው? ለሎካል ቫሪያብል ነው። ፕራዮሪቲ እሱ ይቀርማል ማለት ነው። እስቲ እዚህ ነው አውትፑቱን ነው ረን እናድርገውና አውትፑቱን እንደሚሰራል እዚህ ጋር እንደምታዩት 3 እና 0። 3 ማለት ያው ሲያውት ጂ ስትሉት ኤ 10 ነው፣ ቢ 20 ነው። ኤ ፕላስ ቢ ሁለቱም ሎካል ቫሪያብሎች ናቸው። ኤ እና ቢ ሲደመሩ 30 መጣ ማለት ነው። ሶ የጂ ቫልዩ ስንት ሆነ ማለት ነው? 30 ሆኖ ቁጭ አለልን ነው። እሺ እስቲ እዚህ ጋር አውትፑት ኤክስ ምን ምን ይመስላችኋል? እዚህ ጋር ኢፍ 5 ግሬተር ዛን 4 ትሩ ነው አይደል? ኮንዲሽን ሶ ትሩ ስለሆነ አዲስ ቫሪያብል ዲክሌር አደረኩት ኤክስ ኢኳል ቱ 10። ቀጥሎ ሲአውት ኤክስ አልኩት ምን ምን ይመስላችኋል? ኤረር ነው የሚሰጣል። ምክንያቱም ይሄ ሲአውት ኤክስ ስኮፑ የቱ ጋር ነው? ስኮፑ እንደምታይ ዲክሌር ተደረገው እዚህ ብሎክ ውስጥ ነው። እዚህ ብሎክ ውስጥ ብቻ ነው ልትጠቀሙት የምትችሉት ይሄንን ኤክስ። ይሄ ኤክስ ከብሎክ ውጭ ሊሰራላችሁ አይችልም። ምን ብያችኋል? ሎካል ቫሪያብል በተሰጠው ስኮፕ ብቻ ነው የሚሰራው። ይሄ ደግሞ ብሎክ ውስጥ ነው ዲፋይን የተደረገው፣ በዛ ብሎክ ውስጥ ብቻ ነው ሊሰራ የሚችለው። ከዛ ብሎክ ውጭ አይሰራላችሁ ማለት ነው። ሶ ለዛ ነው እዚህ ጋር ኤረር ያለን። ይሄን ግን ብሎክ ውስጥ ብናስገባው ኖሮ ግን ይሰራልናል። አሁን ኤረር የምታደርጉት አውትፑቱ ታዩታላችሁ ማለት ነው። ሶ 10 የሚለው ያው አውትፑቱን እያያችሁት 30 እና
10 ሁለቱ አውትፑቶች አንድ ላይ ወጥተዋል። እሺ እዚህ ጋር ቫሪያብል ስኮፕ ላይ አንድ ምን አለ ኢኒሻላይዝ ሎካል እና ግሎባል ቫሪያብሎች ምንድናቸው? ሎካል ቫሪያብል እኛ ዲክሌር ካደረግነው በኋላ ኢኒሻላይዝ በሲስተሙ አይደረግም እኛው ራሳችን ኢኒሻላይዝ ካላደረግነው ማለት ነው። ግሎባል ቫሪያብል ግን እኛም ኢኒሻላይዝ ባናደርገው ምን ይሆናል? ባይ ዲፎልት ሲስተሙ ራሱ ምን ያደርጋል? ዲክሌር ራሱ ኢኒሻላይዝ ያደርጋል። ኢንቲጀር ከሆነ 0 ነው፣ ካራክተር ከሆነ ባክስላሽ 0 እዚህ ጋር የምታዩት ፍሎት እና ደብልም ከሆነ 0 ነው ማለት ነው። ሶ እነዚህን ቫልዩዎች ራሱን ዲክሌር ምን የሚያደርጋቸው ኢኒሻላይዝ የሚያደርጋቸው። በጣም ቀላል ኤግዛምፕል እንዲህ ኢንት ጂ ኮማ ዋይ ዋይን ምንም ዲክሌር አላደረግነው ቫልዩም አልሰጠነው። ታች መታችሁ ሲአውት ዋይ ብትሉት ምን እንደሚወጣላችሁ እስቲ ሲአውት ኢንድ ዋይ ብትሉት ዋይ ምንም ቫልዩ አልሰጣችሁትም ግን 0 ነው የሚያወጣላችሁ። ከታች እዚህ ጋር 0 ወጣላችኋል ማለት ነው። ይሄን 0 እናንተ አይደለም የሰጣችሁት ማን የሰጠው ማለት ሲስተሙ ራሱ ነው የሰጠው። ለቫልዩ ለቫሪያብላችሁ ምንም ዲክሌር ኢኒሻላይዝ ካላደረጋችሁለት የራሱን ቫልዩ ይሰጣል። ኢኒሻላይዝ ከተደረገ ኢኒሻላይዝ የተደረገው ነው የሚሰጠው። ኢኒሻላይዝ ካልተደረገ ግን ሲስተሙ የራሱን ቫልዩ ይሰጣል። ይሄን ግን የሚሰራላችሁ ለማን ለግሎባል ቫሪያብል ነው። ሎካል ቫሪያብሎች ይሄ ነገር አይሰራላቸውም ማለት ነው።